የኔታ ቤት ዮዮ በቤት ውስጥ ጥሩ ጊዜ አሳለፈ። ሆሆ ዮዮ ብዙ ጨዋታ ነው የሚያውቀው። ይሄ ፊኛ መሬት መውደቅ የለበትም አለ ዮዮ። መሬት የወደቀበት ልጅ ከጨዋታው ውጪ ይሆናል። ስለዚህ ሁሉም ፊኛው መሬት እንዳይነካ እየሞከሩ ነው። ጎበዞች ናችሁ አለ ዮዮ። ሁሉም ፊኛው መሬት እንዳይነካ እየተሯሯጡ ፊኛውን ይመታሉ። አረ በጣም ደስ ብሎናል ዮዮ፣ ሌላም ጨዋታ ካለ አጫውተን አሉት። እናንተ ከፈለጋችሁማ እኔ ደስ ይለኛል ብሎ ዮዮ ከልብስ መስቀያና ካርቶን የሰራውን ሚዛን ይዞ መጣ። ይህ ሚዛን ነው። ሚዛን ክብደትን ለመለካት ይጠቅመናል አለ ዮዮ። አሁን ሁለታችሁ በቀኝ ሁለታችሁ በግራ ሆናችሁ ተራ በተራ ዕቃ ታስቀምጣላችሁ። የማን ዕቃ ክብደት እንዳለው እናያለን። እነሱም ተራ በተራ እያስቀመጡ የሚዛን ጨዋታ ተጫወቱ። እንዴ ዮዮ አስተማሪና ተማሪ ሊጫወት ነው እንዴ? ሁሉም ምን ሊያደርግ እንደሆነ በጉጉት እየጠበቁት ነው። ዮዮ ምን ሊያደርግ ነው? ህሊናና ዲና በዮዮ ጀርባ ላይ ወረቀት በፕላስተር እየለጠፉ ነው። ህሊና የዮዮን ጀርባ በደንብ እየተጫነች ስዕል መሳል ጀመረች። ዮዮም ምን እንደሳለች የመሳያውን አቅጣጫ ወዴት እንደሆነ እየገመተ ይስላል። ዮዮ ህሊናና ዲና የሚስሉትን አስመስሎ መሳል ይጠበቅበታል። የሁለቱም ስዕል ተመሳሳይ ከሆነ ዮዮ ያሸንፋል። አንድ አይነት ካልሆነ ግን ዮዮ ከጨዋታው ይወጣል። ውይ ዮዮ ምንድን የሳለው? ዮዮ እነ ህሊና የሳሉትን ስዕል ሲመለከት አንድ አይነት አለመሆኑን አወቀ። ስለዚህ ዮዮ ከጨዋታው ወጣ። ዮዮ አሉ ብሌንና ብሩክ። ሳይክል መንዳት እንፈልጋለን፣ ግን መውጣት ደግሞ አንችልም፣ ምን እናድርግ ብለው ጠየቁት። ዮዮም አሰበና ትንሽዬ ሳይክልና ጫማ ይዞ መጣ። ምን ሊያደርግ ነው? ሳይክል ጫማ ያደርጋል እንዴ? ዮዮ የኋላ ጎማውን ከፍ ስላደረገው እንደ ልባቸው በቤታቸው ሳይክል መንዳት ቻሉ። ዮዮ በጣም ብልህ ነው። ዮዮም እያጨበጨበ በርቱ በርቱ እያለ ሳይክል አስነዳቸው። አሁን አለ ዮዮ በስተመጨረሻ
የባህል ዘፈኖችን እየከፈትን እስክስታና ዳንስን እንወዳደራለን አለ። የተለያዩ የባህላዊ ጭፈራዎችን ከዮዮ ጋር አብረው መጨፈር ጀመሩ። የአማርኛ የእስክስታ ጭፈራ የኦሮምኛ ባህላዊ ጭፈራ ያሽሪ ሽሪ ቦደራ ያሽሪ ሽሪ ቦደራ ያሽሪ ሽሪ ቦደራ ያሽሪ ሽሪ ቦደራ የጉራግኛ ባህላዊ ጭፈራ ሄቦላ ለገረ ሄቦላ ለገረ ሄቦላ ለገረ ሄቦላ ለገረ የወላይትኛ ባህላዊ ጭፈራ ሰለሜ ሰለሜ ሆያ ሰለሜ አሃ ሰለሜ ሰለሜ ሆያ ሰለሜ አሃ ሰለሜ ሰለሜ ሆያ ሰለሜ የትግርኛ ባህላዊ ጭፈራ ሲናላሎ ኢላሎዬ ሲናላሎ ላሎዬ ሲናላሎ ኢላሎዬ ዮዮ፣ ህሊና፣ ዲና፣ ብሌንና ብሩክ በቤት ውስጥ ትምህርታቸውን እየተከታተሉ እየተዝናኑና እየተጫወቱ ጥሩ ጊዜ ያሳለፉ። እናመሰግናለን። ደህና ሁኑ። ደህና ሁን ዮዮ፣ ደህና ሁን።